ሙልሙል ዳቦ በሼፍቶ እንደላላችሁ ሰዎች ውበቱ ሽታ ለናፈቃችሁ እንኳን አደረሳችሁ። ድፎ ዳቦ እየጋገሩ ወይ ባጢስ እኛ ስንት የጋገርነው የተጠቀለለ ዳቦ ሁሉ የቡዬ ዳቦ ነው ማለት ይከብዳል። እሺ ክፍሏል። ከዚህ በኋላ መገልበጥ ነው። ሻበኛ ጉልቻ ድሮ እኮ ነው አይመቸኝም። ጉልቻ ዩር ካሚንግ አረ ተውቶ እንዴት ተቋረ እንደ ይሄ ነገር ኢጣሊያኖ ፒዛ ፓስቴሪያ ነበር ላዛኛ እንደምሰራ ሻለሻል ታቃለ። አይ ዛሬ ስድብ ቀን ነው መሰለኝ። 250 ግራም ቆጮ አስመሰልከው። ሻይ አለ ትጂ ታዳመት ትገምናት እውነት ለእናቶቻችን ግን ትልቅ ክብር አለኝ። ዛሬ ሊፈተን ነው። ቶንዴን ይዘነው ብንወጣ ነው። ዛሬ እንግዲህ የሚፈተን ነው። ሼፍ ነኝ ብለሃል። ጉድ ሊታይ ነው። ብዙዎች እንዳሉት የቡሄ ዳቦ በሼፍ ነው ፈልጓል። ሼፉ ሲጋግር በገበር በቃ ማየት እንፈልጋለን። ዳቦ በሼፉ በገበር አይገጥም። ግጥም ገጥም በገበር በኩበት ተደርጎ እሳት እየተነደደ በኤሌክትሪክ በምናምን አይደለም። ማስክ ምናምን ነበር። ልክ እንደ እናቶቻችን በኩበት አናደርግም፣ ግን ማስክ ነበር የሚለጭሱ። ልክ እንደ እናቶቻችን እንግዲህ በኩበት ሙልሙል ልንጋግር ነው፣ የቡሄ ሙልሙል። ስለዚህ እሱን ደግሞ የሚጋግርልን ተወንዴ ነው። እዚህ ስለማይመች በደንብ በዋናው ስቱዲዮ ወስድ ናቸው። መነጽሩ ነበር። ለማንኛውም ወደ ተመልካቾቻችን እንግዲህ አሁን ጉዟችን ወደ ዋና ስቱዲዮን የኩበትና የጭስ አልባ የተባለውን ኢኮኖሚ ሳንከተል እናሳያችሁ ነው። በጣም ለሊት ነው፣ 11 ሰዓት ነው ለሊት ያለ። በዚህ አሁንማ በጣም ለሊት ዳቦ እና ዳቦ በአስራአንድ ሰዓት ካልሆነ ትንሽ ያማታል። ለማንኛውም ጊዜ ነው ሲባል ቀጥታ ወደ ጭሱ ምች እንዳይመጣ ፀሐይ ሳይወጣል። ስለዚህ አብረን እንሂድና እዛ እናየዋለን። ልንጋግር ነው የቡሄ ዳቦ ዳቦ አስተጋገር የ15 ዓመት ልምድ አለኝ። እሺ ዝም ብሎ ግኔኮ የተጠቀለለ ዳቦ ሁሉ የቡዬ ዳቦ ነው ማለት ይከብዳል። እሺ እሱ በአይን ማኝ ነው የምናሳያችሁ። ግን ይሄ ከሰል ግን አይኔ ውስጥ ገብቶ በኋላ ከባድ ሰል ነው እንደምጋግረው። ውይ ኩበት ማለት ነው። ያኔ መሳቂያ እንዳሉ ነው የፈራሁት። እና ያለን እንግዲህ ገብተዋል ሼፎቹ። አሀ ወደ ትጥቅ መልበስ ላይ ነሽ። ታዲያ እንግዲህ ረዳት ሼፎቼ በስራ ላይ ይገኛሉ። ውድ ተመልካቾቻችን ሰማ፣ የግድ ሽርጥ ካላረጉ ደግሞ ምንም ወደ ስራ እንደማላስገባቸው የታወቀ ነው። ረዳት ሼፎቼ በስራ ላይ ይገኛሉ እየተባለ ነው። እስኪ አንደኛዋ ሼፌ ተዋውቋት ሲማል በል። እኔ እንግዲህ ረዳት ሼፍ የአቶ ዳግማዊ ሶሪ የሼፍ ቶንዴ። ከሼፍ ቶንዴ ጋር መስራት እንዴት አገኙት? ደስ ይላል። ሙያን በዙ ቀስመዋል። በጣም ነው ቅስሞ ተሰብሯል። ነው ቅስሞ ተሰብሯል። ቅስሜን መሰበሩ እንዳለው ነው።
ያው የግድ ነው ራስን በጥንቃቄ ነው ወደ ሳውስ ማስከባት ያለብን እሺ ተጠባለን ባጭ ነግነን ይደበተው አሁን ረዳት እንዳረገችው ዋና ሼፍ በመልበስ ላይ ናቸው አዎ ብዙ ጊዜ ያው ምንድነው ማረገው ቆሜ ዳሬ መስጠት ነው አቅጣጫ መስጠት ነው ለረዳት እሺ ዛሬማ ተጋግራታለሁ ሌላ አንተ ነው የተዘጋጀው ኩበት ገና ይመጣል ለማንኛውም ተከተሉ ነው ያገባኝ ቲጂ ማነች ቲጂ እንግዲህ ብዙ ነገር ነው መሰለው ጣጅ ትሰራለች ጣላ ትሰራለች አግርግል ትሰራለች የፍስክ የጾም እ ምን ማሰራው ነገር ዳቦ ትሰራለች ዳቦ ትጋግራለች ቆጮ በይ ኢራ መታ ድግስ ላይ ታስተናግዳለች ሙሉ የራሷን ባንድ አላት በነገር ሽ ተለቅ ያለ ባንድ ባንዶን አታጥባችሁ ቁጭ ብላችሁ አስተናግዳ ትወጣለች በድግሳችሁ ላይ ሙያዋን ብቻ በድግሳችሁ እንደኔ በድግሳችሁ ላይ ምንድነው የምታረጋችሁ መሰለህ ተስተናጋጅ እንግዳ ነው የምታረጋችሁ አዎ በደም እኮ ትዛዙ ደግሞ በጣም ከባድ ነው አይመረከታችሁም ዞር በሉ ዞር በሉ ማለት ወጣ ውሳኔ ከያስፈልጋል ለማንኛውም አሁን ሼፎች ብዙ ያወሩ ወደ ስራችን እንሂድ አንድ ረዳት ስራልሽ እሷን ወደ እሷን እንሂድ እሺ ለማንኛውም ይሄ ከማዕድን ከምናወጣው ነዳጅ በላይ ከባድ ኢነርጂ ያለው ነገር ብዙ ማብራሪያ ያስጣችኋል ለማንኛውም ቆይ አንዱ ኩበት ስንት ነጫሽ ስንት ይሄ አንዱ ኩበት 10 ብር ነው የተገዛው አንዱ እኮ ገብቷል እቺ ነው አንዱን እሱ ምንድነው ስሙ እንታቀዋለ አሁን አንዱ 1 ብር ነበር አንዱ ስሙ ነው እሱ እንዳት ነገር ምንድነው የሚባለው ስሙ ነው ከኩበት ውጪ ሌላ ስም አለው ለቤተሰብ አንዱ አሷ ምን ትባላለች 10 ነው አይፈስታሉ እንዴት ተቀመቀ ጥፍጥፍ ይባላል አንዱ ኩበት ጥፍጥፍ ነው የሚባለው እሱ አይደለም እሱ አንዱ አጥፍጥፍ አንዱ አጥፍጥፍ ስንት ነሽ ነው አይ ለመሰላለም ከፈለክሽ ጥፍጥፍ ነው ማለት ፈለክሽ ሆነ ለያ ጉዳይ ነው ሙት ማርያም ጥፍጥፍ እኛ ኩበት ወኛስ በእኛ ጊዜ ነበረው አዳም ጭ በእኛ ጊዜ ነበረው ኩበት ራሱ ይሄን አያክልም እንዴ ነው እዚህ ቤት ያለ ችግር ነው ያየሁት እንደዚህ የራስም አላቀም 10 ብር ሙት 10 ብር 10 ብር ይገርማል ለማንኛውም ሌላ አይነት ደግሞ እንዳለ ታውቃለህ የጥፍ እንትን በድንጋይ ከድንጋይ ጋር ከጥቁር ድንጋይ ጋር ኡቀት ከሰልጋ ተቀላቀለ እሱ አይደለም ኡቀት የማከለ ሸለ ሸል ተቀለ አይ ዛሬ ስድብ ቀን ነው መሰለኝ ለማንኛውም ተመልካቾች ጌታ ሸለ ሸለ ተቀለ እኔ አላውቅም ወይ ለማንኛውም ሸለ ሸል እንዳለ ሆኖ እንጫታችንም ኩበታችን ተዘጋጅቷል ያው ኩበታችንን አሁን እናነዳለን ዛሬ የቡሄ በዓል እንግዲህ እንደዚህ በጣም ድምቅ አድርገን ያከበር ነው ሙልሙል ዳቦ በሼፍቶን ሌላላችሁ ሰዎች በቲጂ ቤት ነው የምገኘው የቲጂን እንግዲህ የሚያበዛው እየነገርናችሁ ነው ይላል እንግዲህ የሙልሙል ዳቦ ሰርታጣቀም ነው የማሳያት ብዙ ጊዜ ሁሌ ሁሌ እየመጣ ነው የማሳያት ሌላው ድፎን ነው ሷ ምታመጣላችሁ አገርግል ስትሰሩ አንድ ድፎ ዳቦ ትመረቅላችኋለች የሙልሙሉን ግን እኔ ማስተምራት ሁሌ በቃ ይሄን እንድታቁ ፈልጋለሁ ነይ ካሜራ ጀርባ ያለችው ልጅ ወደ ስራ ቀጥለሽ ማስተሮች ብዙ ጊዜ ከላይ ነው የሚናገሩት እሱ ምን ይባላል ምኑ እሱ እነዚህ እንግያውቹ ጉልቻ ይባላል ደም ነው አረ በግራ አይደለም ጉልቻ ይባላል ለማንኛውም ቀጥላውን በቃ ምን ላርገው ወደ ስራ አሃ ይሄ ሰዓት እኮ ትዛዝ አይሰማም ተከታታይ ነው ነበር ቅድም አልከታተልም እስካሁን አለ የለውም ሰዓት ሳከሪ ነው የሚደረግ የለም ከበር እኮ ኮብሪ እንዴት ነው ፈተናው ፈተና እንዴት ይተያዘ እንኳን እንጨት አታመጡ ምን እኔን ለመፈተን በእናታችሁ ይሄ ነው ፈተናው ጌታው በዚህ ብርድ እንኳን በከሰል አይደለም በነዳጅ ማይ አያያዝም ቀጥል አሁን የምር አያያዝም እኔ እንትኑ አቀማመጥ ትክክል ነው የምን አቀማመጥ የሳቱ የጉልቻው ሜትር ላምጣ ትራያንግል መስራት አለበት አሁን መጀመሪያ የሳቱ ዋናው ከጉልቻው አቀማመጥ ከዲዛይኑ እንጨት ወረቀት የለም እኮ ስራ እህቶ እንደ ወረሞሪ አታብዛ ስራ ስራ አለ ብለን የመጣው ከዚህ በላይ ማውራት አይፈቀድም መስራት ብቻ ነው ልንሰራ ደረን የመጣ ነው ዛሬ ቲጂ አንቺም አይደለሽም የምትሰሪለት ራሱ ይስራ እንጂ ሙያ እንደዚህ ነው አየ እንተጋገዝ ደግሞ አየኸው ጉልቻ እንዴት እንደሚቀመጥ ተጋግዞ መስራት ከባለሙያው ትልቁ የኛ ያገራችን መለያችን ተጋግዘን ነው የምንሰራው ተጋግዘን ነው የምንበላው አሁን ግን እየጠፋ መጣ እየጠፋ ካሜራማን እያይሻለ ነገር አያየት ነኛለች ወይ ለምዳ እኮ ነው በጣም ችግር ነው አንዴ ባለ ክብሪቱን ብቻ ብለኩስ ያ ብረት ምጣድ ይባላል ይሄኛው ገበር ምጣድ አይ እኔ እኮ በቃ እንደዚህ እኮ ነኝ በእናትህ ከሰል ማያያዝ ነው ችግሬ እንጂ ግን አልገባኝም ስንት ጉል ስንት ሙልሙል ነው የምንሰራው እንዴ ለሁሉ እንደዚህ አጋጣሚ ለቡሄ ሙልሙል ማዘዝ ከፈለጋችሁ አለንኛ እዚህ ጋር
ከዚህ ስር በመናስቀምጣው ቁጥር ደውላችሁ ማዘዝ ትችላላችሁ። ለምን ደስ ያለ ሼፉ ጋር ደውሉ ነው ይባላል። አንቺ ልጅ ደሞ እንዴ ሻማ የለም እናቴ? እናቶቻችን በሻማ አይደለም ያያዙ። እሺ ኩራዝ በእውነት በኩራዝ ይቀመጥና ኩራዝ አጠገባችን እንዳይጠፋ ነው። አዋ ከቤት ላይ ለመጨረስ እኮ ነው። እሺ በቃ ለማንኛውም አያይዤ ነው መልሳለሁ። ቅድም እኮ ተናግሬ ነበር አልሰማ ብለሽ ነው። ጭስ ጭስ አለው ማስኬን ያጂ ብዬሽ ነበር እ ጨራሽ በማስክ ወይ በዳና ያለ አንላለልሽ ደግሞ ከባድ ነች ተስታክ። እኔ በኤሌክትሪክ ነው ብዙ ጊዜ እዛ ስንማር የፍላገር ላይ ስትሆን እንደዚህ ነው ልጥቅሙ ይሄ ነው። ባንዴ ቦጋለች እኮ ግን ይሄም ላጥዳችሁት መጨረሻ ላይ ገበር መጣዱ ሲጫን ቁጭ አይልም ከላይ ተንጠልጥሎ ይስተካከላል። የኩበቱ ሽታ ለናፈቃችሁ እንኳን አደረሳችሁ። የኩበቱ ሽታ ለናፈቃችሁ እንኳን አደረሳችሁ። አዎ በእውነት እንደዚህ መጋገርኩ በጣም ይናፍቃል። በተለይ በተለይ የክፍለ ሀገር ልጅ የሆነ ሰው በጣም ይናፍቃልና አሁን ወንበር ይዤ ቁጭ ብዬ በሞቅ እሱ ነበር አሁን በጣም አስፈልጊ በአሁኑ ሰዓት። ለጭሱ ተንቧለለ። ግን ያልገባ ነገር የለም እኮ በሙሉ ለማያያዝ ማያያዣ ግድ ነው። ትጅ ቤት የሚጣልቃ የለም ሁሉ ወደ ገንዘብ ነው። የታለም በላት በቃ ታለም ካሁን እንዲህ እንዲህ አይነት ነገሮች አይጣሉም። ሻሮ ሲቆላ በሃይላንድ ነበር የቆላ ሃይላንድ ይገጥም ሃይላንድ እንደ ጧፍ ነው የሚነደው እና በጣም ጥቅም አለ። ኮባዬ መጥቷል ይኸው እንደምታዩት ነው። በጣም የሚገርመው አንዷ የዚህ ኮባ ዋጋ ስንት እንደሆነ ታውቃላችሁ? እኔ በሁለት ብር ገዝቻለሁ። ያንተን ተውና ይቅርታ፣ ውጭ ኮባ ስለማንጠቀም ስንት ገባሽ ግን? አሁን የሚገርም ሁኔታ እቺ አንዷ ሰው 50 ብር ነች። 50 ብር አሁን ገብቷል። እንዲያቃጠርሽ እኮ ነው 50 ብር ገዝቼ። ተቃጠለ እንዴ? የአምሳ ብር ኮባ ተቃጥ ያለች ነኝ። ትንሽ ዳቦ ጋግሪበት ነው እንጂ ወይስ ማያያዥ አልታረጊ ነው? በጣም ነው የሚገርመው ግን በእውነት 50 ብር አንድ እንትን ተገዝቶ አንድ ጥፍጥፍ እንግዲህ 10 ብር እንደሆነ ቀድም ሰምተናል። ቀደም ሲል አሁን ደግሞ ይቺን እንግዲህ 50 ብር ነው የምገዛት ብላለች ቲጂ። በጣም ነው የሚገርመው። የድፎ ዳቦ ዋጋ የተወደደበት ምክንያት አሁን እየገባኝ ነው ያለው። አሁን ልንጋግር ነው እንግዲህ። ገበር ሊጣል ነው። ማን የሚጥለው እንዴ? ዋን ይሄ የማስተሩ ስራ ነው። ይሄ እውቀት ይፈልጋል። አስተካክል። እንደ ልብስ ነው የሚሰጣው። አይ ኮባ። ውድ ተመልካቾቻችን እንደምትመለከቱ ወይ ዋጥ እስካማራችሁ ከች በሉኛል። ምንድን ነው ግን ታረጊኝ ማለት ልጭ ሰጭ ሳረች ይቆ ማስኬ ያልኩበት ዋነኛው ምክንያት ይሄ ነው። ቆስቆስ እኔ መኪና ስቆሰቆስ ኮር ነው ብዙ ጊዜ ቆስቆስ ካልጠፋ ቤቱ ሊተድ ነው እንደ ጨሳ እኮ ቤቱ እዛው ብቻ መሀል ላይ አቃጥሎኝ ማለት ነው። ደፍቼው ትርክክ እንዳይል ነው የምፈራው። ጉልቻ ሰፋ መመጠን አትችሉም። አይኔ እኮ ተዘብቷል። አዎ ይሄ ነው ቆንጆ ወንዴ። ጉልቻውን አውጣ። አሬ አላማክራችሁኝም። አያችሁ አሻሮ ቆርቼ የገዛሁትን ገብረ ምጣድ ብር 500 ነው። ይሄ ልክ አይደለም። ሊፈነገድብሽ ነው ፍርዬ። የራስሽ ደም ግላንት ጆም ራስ ለዛም ይሄ ነው። እኔ ማን ነው ተራ ማረጋት የወንዴ ግብ አጣጣል። በጣም ነው የሚያስቀው። ይሄ ነው ወይ ባጢስ ነው በነፃ ድፎ ዳቦ እየጋገሩ ወይ ባጢስ አዎ። እኔ ደግሞ እዚህ ጋር
ወላጅ እናቶቻችን ግን ትልቅ ክብር አለኝ። እንዴት ተቃጥለው አብተው ላሳደጉ ሁላችሁ እናመሰግናለን። አይ ወንዴ ፈርቷል ጭስ ጎንበስ በል። ይሄ ነክሶ አልኩ። ጎንበስ በል ጎንበስ ወደዚህ ያለው ጭስ ነው። አረ እንደዚህ እንቀመጣለን እኛ ይወድሽ ደስ አይደለም። ረት ለናስ ምን ነው እንድታጠፋ ፈልገሽ ነው? ነው አንዴ ሙያ አቆይ ፈልጋለህ? ስንት አመት? 15 አመት ቆልኩሽ። ይስራ የሚገርመኝ አንደኛ ነገር ማለት ፍጥነቷ ነው የሚገርመኝ እኔ። በጣም ማለት ካሜራው ራሱ መያዙን ጠራጥራለሁ። በኋላ ነው የማየው። ጉልቻ አይመቸኝም እኔ። አንዳንድ ጉልቻ ጸባያኛ ነው፣ አንዳንዱ ትንሽ ጥጋበኛ ነው። ይሄኛው በጣም ጥጋበኛ ነው። ጥጋበኛ ጉልቻ በእኛ እኮ አይፈረድም። ይሄ ገበራችን ሲሰማ እንግዲህ ቀጥለን የምናደርገው ምንድነው? ምን እንደሚደረገው ግን አስታይም እኮ ጭሱ ሞልቶሽ እኮ ምን እንደሚደረገው እስኪ ንገረኝ። ምን ነው እንግዲህ እናቶቻችን እንዲሆኑ ነው የሚጋግሩት? ለማሳየት ነው ዛሬ ጥረት እያደረግን ያለው። ወጣ በይ ግድ የለም። እሺ እሺ፣ አሁን በታውሪ አሁን ቀጥለን ምንድነው እናደርገው? አማ መቃቀር ነው በቃ እኮ። ከዚህ በኋላ የትላንትና ማታ ማታ ያመጣን ያቦካነውን ኮፍ ያለውን ሊጥ በነገራቱ ላይ ትላንትና መተን አብክተን ሄደናል። ግን ምንድነው ችግሩ? ካሜራ ለያዘው ታየት ነበረብን። በሱ ይቅርበሉ። ግን አቦካኩን ተናግራቸዋል። ምን ጥያቄ አለው? ምንም። አንተ አሁን ሊጡን እያስቀመጥን እያሽሙንም ሙያው ነግራለሁ። አንተ ዱቄት፣ አንተ ውሃ፣ አንተ እርሾ ተገናኙ ስል ተገናኙ። ከዛ ከአንድ ሰዓት በኋላ ብድግ በል ስለው ብድግ በቃ አለቀ እኮ ምንም አያስፈልገውም። በቃ ስለዚህ እሱን ትነግራቸዋለህ። አሁን ቀጥለን እጃችን ተጣጥበን ኮባ እዛ ጋር አጥበናል። ቅድም እንዳያችሁት እሱን ልብሱን እናለብስና በዚህ ብርድ ግባ እስቲም እንለዋለን። ምን እየተደረገ ነው? ይሄ ባ እየተጸዳ ነው። ጌታው ሊጋገር ነው እኮ እየሰማች ነው እየታሰሰ እንጨቱ ደግሞ ጅብ አድርጋችሁታል። እንደዚህ ምን ፎቅ ልትሰሩበት ነው ወይስ? ይሄ እንጨቱ እየተንቃቃ ነው እንጂ ማርዬ፣ እየተንቃቃ እርጥበቱ እንዲጠፋ ሼፎቹ እየታጠቡ ነው ያሉት። እንዴ ረዳት ሼፎች በዳቦሉ አልቀረም። አንድ በነጭ አንድ በቀይ ይሄ እንግዲህ ክፍሏል። ከዚህ በኋላ መገልበጥ ነው። ጎሽ ጎሽ በዘር እያነሳን መጨረሻ ይሄ ነው እኮ። እናሳያቸዋለን። እንዴት ነው የሚደረገው ግን ታውቃለህ? ማለት ቤት ንገረኝ እስኪ እንዴት ነው የሚደረገው? እናነሳና እሺ፣ እዛ አይን አስቀምጠዋለን። በቃ ከዛ መጀመሪያ ኮባ ይደረጋል። እሺ፣ ኮባው ወረደች መስሎሽ ነው? እሺ፣ ከዛስ ኮባ ይደረጋል። ኮባው ላይ ፈሰስ እያደረገን ጥግ ጥጉን ጥቅር ጥቅር እናስይዛለን። ከዛ ጠቅ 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 እናደርጋለን። ከዛ በተን በተን እናደርጋለን። ኮባ ሸፍነን ግባ በሞ እሱ እኮ የድፎ ነው ጌታዬ፣ እስካሁን ያወራሁ የድፎ ነው። ውይ ለካ ሙልሙል ረስቸው የኔ ነገር መጨረሻው እችማ በቃ እየተሽቦ ነው ሆነች። አጣጥሞ መቅጠት ነው። ምን እያረግሽ ነው ፍሬ? ሰምቷል መስማቱን ቼክ እያረኩ ሰምቷል። እውነትም ባለሙያ ናት። አረሳችሁ? የባለሙያና ልጅ ነው። ታዲያ የባለሙያ ሚስት ነች። ተይ ትጂ ተይ፣ የባለሙያ ሚስት ነች ይባላል ወይ? እናቴ በጣም ባለሙያ ነች። በነገራችሁ ላይ እናቴ በእውነት እናቷን አይተህ ሚስቷን አግባ ነው የባለሙያ ሚስት? ኦፍ ኮርስ እሱ እንዳለ ሆኖ እንዴ ዘመናዊ። እንደውም እዚህ በጭስ አይደለም እኛ ሙያችን ያሳየ ነው። ይህ የእናትን ቶ የእናትን መተው ነው። ዘመናዊ ብትኖሮ ኪሎ ያስፈልግ ነበር። እያንዳንዱ ሙልሙል ኪሎ ግራም አለው። በግራም ነው ያማ ከሆነ ለከስተመሮቻችን ዋጋ በጣም ይወደድባቸዋል። ለዛ ብለን ሊጡ ኪሎ ስለሚያነሳ ብለን ነው። ተናገርኩ ቅድም እኮ አሰችሻለሁ እኮ። እሷን ደወልወል ደወልወል አድርጎ አልብሶ መክተት ነው ብዬሻለሁ እኮ። ምን አልኩ? ተሳሳትኩ? አይ እንደነገርኳችሁ ነው የሰራችሁ ያላችሁት። ምንም ስህተት አላየሁባችሁም እስካሁን ድረስ። ቁጥጥር ላይ ስለሆንኩ ያለሁት እኔ
ያያት ቶሎ ጨረሰም ሽልማት አለ ከኔ ማከፈል ያ የቀደመ ወይ አንቺ ደይደሽ ደሞ በዛሽ አሁን እኔ እናንቺ ስንወዳደር አታየሽ እኔ በነገራችሁ ላይ ጥራት ላይ ያለው በኋላ ቀላል ዳኛ እንዳልመስላችሁ እዚህኔ ሙልሙል ባንዴ ነበር ማስገባው ለእናንተ ስል ምን ማረጋችሁ አሃ ሙልሙሉ ባንዴ ነው የስንት ግራም ሙልሙል አርግልሽ አባክ ባክ እንደው ግራሙ ቀርቶብን እንደው ዲጂ ቤት ግራም ይለ አ ዲጂ ቤት እናዲ እንደናቶቻችን ነካ ነካ ነው ዲጂ ቤት አዎ እስቲ ወይ ወራ ከወራ ሲመጣ አይው እንደዚህ ይደረጋል እሺ ማልበስ ነው ከዛ ብርድ ስለሆነ አቦካው ግን በጣም ምርጥ ነው ተመልከች ታረ ማክ አቦካውማ ባለሙያ ነው አዎ ደሽም ታደ በጣም ባለሙያ ነው በነገራችን ላይ ስንዴ በደንብ ሹኝ ይላልና አዎ እኛም ለዛ ብለ ወንዴ ነው ያስበካ ነው አዎ ጉልበት ስለሚያስፈልገው 250 ግራም ቆጮ አስመስልከው ቆጮ ሲሸጥ እስሳን አንድ ኮባ ታልዚ ወንዴ አይደል አሁን ጥኛ ለዚህ ጥኛ ሰፋ እናርጋት የ400 ግራም እናርጋት አይቻለሁ እሺ ቀጥል ቀጥል 700 ማርገው ብቻ ቀጥል ያው ጂና ጥብ እኔ መጣው ነግረሽኛል ግን ያው እግዚአብሔር ይዳህል አውቀዋል ጽዱ እንደሆን ያቆሃል አረ ተውቶ እንዴት ተማረ እንደይ ነገር አረ በዛ ፒዛ ፓስቴሪያ ደም ላዛኛ እንደምሰራው ደሞ የኮፍያ አበሱ ጂ እንዳደጋ መራጣው እኮ ነው የሚያሸራተው የመራጣ ችግር እኮ ነው ይሄው ውድ የፍሬዳጊ ይሄን ራስ ለምትበለው ከዚህ በኋላ ስለማነካ ላስተካክል እሺ ውድ የፍሬዳጊ ፋሚሊ ቤተሰቦች እንዳያችሁ ነው ማስተር ሼፉ የሙልሙል ዳቦ ይስራል እንዳላችሁት ይሄው አምጥቼላችኋለሁ አይታችኋል ሙያዬን መስክሩ ይሄን ሙያ እንግዲህ እንዳሰጡኝ ያደረባ በኮፒራይት ያዙልኝ እሺ የ450 ግራም እሺ ስንት ግራም 450 ይቀደሙ ለ150 ሳይቻለው እሺ እንዳ ገዘብሽ ነው ከፈርግሽ እሺ ዋው በደንብ ስለታሸነ ዋው ተቀወጥቶለታል እስቲ ጉዲ ይታይ ለቀቆ ሊቀመጣ ተመልሶ ታዲያ ልክ እሷ እንዳደረገችው አርግ በቀጣይ ዙር እንድንገናኝ እኛ ስንት የጋገርነው ነው እሄቺ ራሷ ይሳብ ነች እስቲ በሁለት እጄ እችን አባንም ከሰማ የለማ የሪት ነገር እኮ ችግር ነው መጀመሪያ እጅ ዋነካ እጅ ደሞ ዋነካ ይደረጋል ሁለት እጅ ነካ በርከሰሰክሰክ ነው ይያባ እቃውን ሰብሬ ዛሬ ይሄን ካላነሳውማ ወጭ አለው አታነሳው አላሳው ነው ያዘችልን ያነሳው ለምን ይሄው ከ እሽቱ ቆንጆ ነው አዎ እሽቱ ቆንጆ የሆነ ልጅ እንደዚህ ነው ማርዬ በቃ እንደ ጣሊያኖች ልጅ ላሽከትረው ልጅ አይ አይ እሱ ይለፈን ዘፍ ብሎ እሱ ይለፈን እና ቀጣይ ዙሮችን ደሞ እናረጋለን ስለዚህ አሁን ቀጥሎ ምንድነው ሴፉ እሺ ተናገር እንጣላለ ይጫናል እሺ ኩበቶች ደረደራሉ እሺ ከሰርካ ምንድነው የድንጌ ከሰርካ ላይ ደረጋል ከዛ በኋላ ወንበር አጥቆስ ነግድ በድንጌ ከሰርካ ላይ ወንበር እ ጣላችን እየጠጣ እንበላለን ወይ ወይን መስፈል ነው በል አንዳንድ በረም ጠረዙ ነው በልክደን ይጋገር ካተን ዳቦ በረም ጠረዙ ታውሪ እኮ ቲዮሪ ከነገርካችሁ ፕራክቲስ እናንተ አሰሩ ዛሬ ይሄ ሁሉ መከራ በማየታችሁ ደስ ብሎኛል እንደዚህ ነው የሚሰራ እንደዚህ እንደሚሰራ አዎ ጥሱ ምኑ በልኩበት አንዳንድ አድርጉ ብዙ ጊዜ በልኩበት ስበሩና አድርጉ ብዙ ጊዜ ከታለም ጋር ይላክ እንድናል ለእንትን የቡ የዳቦ ታለም ትልካለች ከደብረ ብርሃን እና ከነ ቶንዴ ቤትም ይመጣል እኔ ጋግሬ ያሳይቻለሁ አቅም ነበር አሁን ዛሬ ግን ወንዴ ኩበት ስበራ አድርጋ ቶሎ ቶሎ በልቶኒ ቶሎ በከራቲ ነው እሺ ባይጫርስ ቢቀር ወይ ባይጫርስ ደስ ይላል ግፈበለው ወሩን የጌታዬን ያውዬ ኦ ወዬ ለጌታ ኦ ጌታ ለጌታ ኦ የኔ ማፍቅር እንደ ጀመርሽው መጣሽ የኔን ከሰል ቆስቆሽልኝ ደባብዬ
በይ መቆስቆሻ አምጪና ቶሎ ብለሽ ያው ቲዮሪው ገብቶናል። የትጂዬ ቤት ኦ ወርቂ ሰሰበተ ያው አልተመረቀም። ሙሉ ሳይሰጠ እንዴት ይመረቃል? አዎ ገና ለገና ተስተናለሽ ለማን እንዴት ይመረቃል? ገና ለገና ይሰጠናል በሚል ቶሎ ያመገሽ እንጂ ብስ ገባሽ። እንዴት ነው ተመልካቻችን? እንዴት አገኛችሁት የሙሙል ዳቦ አስተጋገራችን? በሼፍ ቶንዴ በ I'm blessed. ንዳው እንደሆነ ነው ማለት ነው። ደግሞ ለሳት ነው ይሄ መጫር ነው። ይሄ መጫር ነው ጭራል ወለዚህኛው ምንድን ነው መጫር ነው መቆስቆስ እዚህ ቆስቆስ ያንቺማ ፎቅ ፎቅ አከለው እኮ ፎቅ አስደረግሽው አንቺን ይሄ ሳት ከላይ ከታች ያየ የተቀጣጠለ ዳቦ ፈረደበት። አንዴ ከላይ አንዴ ከታች የናንተ ማውቂያ እኮ መንገድ በቃ እንደዚህ ያለ እንደዚህ ያለ ያነሳን እኮ ነው። ታዲያ ዳይ ግራውን እየሸተተለው ደሞ እንዳለፈው እንጂ እንዳላመጣ እየሸተተለው። ለማንኛውም ከሁለት ደቂቃ በኋላ ሙሉ ላይ ንጂ ታገኛላችሁ። እኔ ነው እን እንዳለ ያገር ነው ሙሉ ይዘን ነው ምን ይደረሽ እንደ እንሸጣለን 50 50 ብር አትራጂ ታደርጋለህ። እኔ ላይ ቁጭ ላለኝ ዛሬ 50 50 ብር ለምን? አይ በየቤቱ ነው እንጂ የምታደርሺው። በየቤቱ ዴሊቨሪ አለብን። በየቤቱ እየዞርሽ ታገኛለሽ። ኦ ለካ ደሞ እንደሱም አለ። አዎ እኔ ቤት እኮ በዴሊቨሪ ነው። ዛሬ ዴሊቨሪ አለሽ አለኝ፣ ግን በኋላ ላይ ነው። በኔ ጋ ቲጂ ጋ ዴሊቨሪ ነው። ኦኬ ባሉበት ቦታ ድረስ ይዘው ከች ወያው የሚል ሰው አላውቅም። ለኔ ደሩ በዚህ አትጣማ። ወያው የሚል ሰው አዘጋጃለሁ። ለጊዜው አላዘጋጀውም። ፍሬ እና ድራጊን አደረጋቸው። ወያ ሆዬ ወያ ሆዬ ሆ ዘማዶ ይጨፍራል አጋፋሪው ይጨፍራል አጋፋሪው ይደግሳል ያችን ድግስ ውጬ ውጬ በድንጋልጋ በድንጋልጋ ተገልብጬ ያችን ድንጋልጋ አመለኛ ታስተሰኛለች። በጠዋት መጥታ አታስተኛም። እውነቴን ነው የምልሽ። ከሌሊቱ 11 ሰዓት ቲጂ ቤት ከች ብለዋል። ምን አሳያለሁ ብዬ ጭፋይ ነው የገባ። ይሄው ቲጂኛንም ባለሙያ አድርገናለች። እንግዲህ ዛሬ እንጀራ እናስጋግረዋል። እንጀራ ይጋግራል። አዎ ይጋግራል። ሻሮም ትቆላለ። እንጀራ ካጋግራለሁ አሁን ሙያ ቲጂ ምን ለማለት ፈልገሽ ነው? ይሄ እኔ ከካሜራ ጀርባ ሆናችሁ ምን ሰጣ አስተምጣ። አይ እዚህ ቤት ሻሮ እየቆለጥ አለ እየጠመቅ ያሳየ። አዎ ሙሉ ሙሉ አልበቃችሁም። ሙሉ ሙሉ እንደማ አትችልም ብላችሁ አሰራችሁ። አሁን ደግሞ ወደ ሻሮ ልትቀጥሉ ነው? አዎ ግሽ ይወቀቅ። ሳስበው የቲጂን ድርጅት በበላይነት ምራ ልትኝ ይመስለኛል። ከበዚህ ሁኔታ ዝግ እየመራችሁት እኮ ነው። እኔ ብላ ቶንዴ ካሻሮ ኮሜንት ላይ ጻፉልን። ካሻሮ ጀምሮ ቆልቶ ጠላ ይጥመቅልን ካላችሁ የአዲስ ዓመት ኮሜንት ላይ ያስቀምጡልን። ጠላውን ይጠጣ ብላችሁ ደግሞ ኮሜንት አድርጉ። እኔ ደግሞ ፍሬ ደግሞ ጠጁን ፍሬ ደግሞ ጠጁን እኔ ጠጁን። አይ ግን እኮ የሚከብደው እኮ ጠላው ነው እኮ ጠላው ነው። ስለዚህ ወንድ ነው ወንድ ስለሆነ ከበድ ያለው ለሱ እኮ በሙያው ታይቶ እኮ ነው። ዝም ብሎ መሰለሽ እኔ ጠጁን በቃ እኔ ጠጁን። እናመሰግናለን። ለማንኛውም አሁን ሙሉ ሙላችን አወተን እንብላበት። ዋው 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 ሰዓት እንደዚህ ይዞ ማንሳት አይደርሳለች። አንደኛው ሊከፈት ስለሆነ መሬት ነው። ዋው ሉክ ሉክ ባባ ሙልሙላችን ባለቀ ሰዓት እንግዲህ ወጥቷል። ተቃጠልሽ። ዋው አያችሁት እንዴት እንደሚያምር። ብቅ ብቅ ራሱ እዚህ ጋር አረ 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 እቺ እኔ ነች። አይውለ እንዴት እንዳዘጋጀው ፍቅር ላይ ነኝ ነው ታዲያ። እይ ያዛችሁ እቺ
ልብ ቅርጿ ልብ ቅርጿ አ ልብ ቅርጿ አ ልቧን ነው ለኔ አመሰግናለሁ እሺ ያው እንግዲህ አንድ ደሞ ከጣይሙ ላይ ያዝ እየነከ እውለ እውለ እንግዲህ ይሄ ይሄው ነው እዛዙን አላችሁበት ቦታ እናደርሳለን ዛሬ በቲጂ ቤት ተገኝተን የቡሄን በዓል የቡሄ ዳቦ አስተጋገር በሼፍ ቶንዴ በእኛ ረዳትነት በቲጂና በኔ ረዳትነት ማሳየት ሞክረናል ያው መቼም በተለይ በውጭ ሀገር ያላችሁ ሰዎች ይሄን እንዲባ እንዲሁም ደግሞ አዲስ አበባ ውስጥ በእኛም ሀገር በኢትዮጵያም ይሄ ነገር ይናፈቃል አይደል አሁን እኛ ቤት እንደኛ አይነት አኗኗር የሚኖር ሰው ከባድ ስለሌለ ነው ወደዚህ ወደ ቲጂ ጋር መተን ይሄንን ለማሳየት የሞከረውና እንደዚህ የኩበቱን የእንጨቱን ሽታ ምናምን ማግኘት አይቻልም ግን አሁን በቲጂ ቤት ቲጂ ጋር ደግሞ ማንኛውም ነገር ባህላዊ አዲስ አበባ ከተማ ውስጥ ቁጭ ብላ ይሄው ባህላዊ ነገር ይሄው እያሳየች ነው እሱን ለማሳየት ለናፈቃችሁ ለእናንተ ለማሳየት እና እንዲሁም ደግሞ መልካም የቡሄ በዓል ለማለት ነው የመጣ ነው ፊቶን እንደሰራ አንዴ ልጅ አንዴ ከሰል አንዴ ሰዓት አንዴ ከላይ እኔ እኮ ብረምጣር ነው እንኩት እኮ ብረምጣር አንዴ ከላይ ሁለት ሰዓት እኮ ነው የለበለበኝ ዛሬ እንግዲህ ፍሬና ዳጊ ቤተሰቦች ከልብ ነው ማመሰግናችሁ እግዚአብሔር ያክብርልኝ እንቅልፋችሁ ሳይበግራችሁ ለሊት ከ11 ሰዓት አብራችሁ መታችሁ ይጋገራችሁ ነው እግዚአብሔር ይስጥልኝ በጣም ነው ማመሰግነው እንጀራ ይወጣላችሁ ጨምሮ አብስቶ ልጃችሁ ተደገላችሁ ለቁም ነገር ያብቃላችሁ አምራ ተመርቃ ተድራ ተኩላ የእናቶቻችን የድሮ ምርቃት ይሄን ነው የምለው የፍሬና የዳጊ ፋሚሊዎች በሀገር ውስጥ በውጭ ሀገርም ያላችሁ በጣም ነው እናመሰግነው እንደማታሳፍሯት እርግጠኛ ነኝ እናመሰግናለን ይሄን ይመስላል እዛ ውጭ ሀገር ተቀምጣችሁ ለቤተሰቦቻችሁ የምትፈልጉ ሙልሙል እዘዙ ይሄን ቪዲዮ ዛሬ ቀደም ብለን ያመጣንላችሁ ከቡሄ ሁለት ቀን በፊት እንግዲህ ቀደም ብለን ይሄንን ቪዲዮ ይዘን የመጣንበት ዋነኛው ምክንያት ማዘዝ ከፈለጋችሁ እንድታዙ ነው በነገራችን ላይ አዲስ አመት የምትመጪልኛል ሻረል በሚገባ ቃል ስታስገባይ ዳቦን ጨረሳችሁ ጠላ ደግሞ እውቀት ትወስድ ነው ዶሮ አለ በግ አለ ብዙ ነገር አለ ለማንኛውም የቡሄን ዳቦ እዘዙ ቲጂ ቤታችሁ በር ድረስ ቀድማ ሳትን ከእንቅልፋችሁ ሳትነሱ አልጋችሁ ላይ እንዳው ገና በቀስቀሳ ነው የምታስነሳችሁ አንተንና ፍሬን እኮ እንዴት ተኛችሁበት ነበር የመጣው መጀመሪያ ቀን ስንገናኝ በተኛንበት ነው የመጣችሁ ትመጣለች አታሳፍርም ሙያውን በጣም አሪፍ ነው ምንም ከኔ ነው ትንሽ እውቀት ብትወስድም እናመሰግናለን አመት አውደ አመት ድገምና ዳቦ ይፍሰስበት አመት ድገምና ወርቅ ይፍሰስበት ድገምና አመት አሜን ጣጣለች አሜን ልትወልድበት አሜን አመት ድገምና ክብር በስንዴ ክብር በጤፍ ምቀኛ ይርገፍ የወለዱት ይፋፋ ምናምን እረሳሁት ውድ ቤተሰቦቼ ኮሜንት አድርጉልኝ እረሳሁት እርጅና አይደለም በቃ ይሄኛ ዘመናዊነት አጥቅቶ ይቅርታ አድርጉልኝ በእንግሊዝ አፍ በለው በእንግሊዝ አፍ እስኪ ኒው ይር ካሚንግ እናመሰግናለን በጣም እንወዳቸዋለን ውድ የፍሬዳጊ ፋሚሊ ቤተሰቦች በቲጂ ቤት ያደረገውን የዳቦ አስተጋገር ፕሮግራም በዚህ እንጨርሳለን ውዷ ባለቤቴ ደግሞ በጣም ባለሙያ መሆኗ ዛሬ አይቻለሁ ከእኔ በላይ እውቀት እንዳላት አይቻለሁ የባለሙያ ልጅ ዳቦ ልብ ቅርጽ አድርጋ የምታወጣ ባለቤት አለችኝ እና በጣም እንወዳቸዋለን ቀጣይ ቪዲዮ እስክንገናኝ ድረስ ቲጂ እናመሰግናለን እኔም ከልብ ነው የማመሰግነው ኑሩልኝ እርግጠኞች ነን እዘዟት ቻው ቻው ባይ አሚቶን ደክቼ ቡም